ኢትዮጵያዊቷ ተመራማሪ ለላቀ አፍሪካዊ ሳይንቲስት የሚሰጠውን ሽልማት አሸነፉ። እንሆ መረጃን ከሰበስ የአፍሪካውያን የምርምር ሽልማት በመጠሪያ ስሙ አፍሪካን ሪሰርች አዋርድ የላቀ የምርምር ሐሳብን ያቀረቡ ተመራማሪዎችን እየመረጠ ለጥናታቸው መደገፊያ የገንዘብ ድጋፍ የሚያደርግና ለምርምራቸው ዕውቅናን የሚሰጥ ነው። ዘንድሮ በናይሮቢ ተደረገውን የሽልማት ስነ ስርዓትም ኢትዮጵያዊቷ ዶክተር ዘቢብ የኑስ ኑር አሸናፊ ሆነዋል። በአዲግራት ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ዶክተር ዘቢብ ከኢትዮጵያ በተጨማሪ ከካናዳ አውሮፓና ደቡብ አፍሪካ ተመራማሪዎች ጋርም በትብብር የተለያዩ ስራዎችን እንደሚሰሩም ታሪካቸው ያስረዳል። አሁን ለሽልማት ያበቃቸው ምርምርም ከበለስ ተክል በተለይ የኤሌክትሪክ ችግር ላለባቸው የገጠራማ አካባቢዎች የኃይል ምንጭ መፍጠር የሚቻልበትን ሂደት የሚያስረዳው ስራቸው ነው ተብሏል። የዶክተር ዘቢብ ጥናት እንደሚያስረዳው በዚህ የኃይል አማራጭ ኤሌክትሪክ ብርቅ ለሆነባቸው የአፍሪካ የገጠር አካባቢዎች ይህንን ቀላል የሆነ አማራጭ በየቦታው በማዳረስ በዚህ የኃይል ምንጭ ምግብ ማብሰል፣ ውሃ ማፍላት፣ ወተት ሳይበላሽ እንዲቆይ ማድረግና ወሳኝ የሆኑ በኤሌክትሪክ ኃይል አማካኝነት የሚገኙ ጥቅሞችን የአፍሪካ የገጠሩ ህዝብ ማግኘት እንዲችል ያደርጋል። የላቀ ያለውን የምርምር ሐሳብ እየመረጠ የሚሸልመው ፊውቸር ሊደርስ አፍሪካን ኢንዲፔንደንት ሪሰርች በመጻሮ ፍሌር ከቀረቡለት 700 ያክል የምርምር ሐሳቦች የላቁ ያላቸውን 30 ለይቶ ከነሱም ውስጥ የዶክተር ዘቢብን አሸናፊ አድርጎ መርጧል። ዶክተር ዘቢብም ይህንን ሽልማት ያገኙ የመጀመሪያዋ ኢትዮጵያዊት ተመራማሪ ለመሆን ችለዋል። በአጠቃላይ ለውድድሩ የቀረቡት የምርምር ስራዎች በታዳሽ ኃይል፣ በምግብ ዋስትና፣ በውሃና ጤና ዘርፍ ላይ የተሰሩ እንደሆኑም ተነግሯል። ዶክተር ዘቢብ ይህንን ውጤት በማግኘታቸው ከውቅናው ባለፈ የምርምር ስራቸውን መደገፊያ 300 ሺህ ፓውንድ ወይንም 12 ሚሊዮን የኢትዮጵያ ብር ሽልማትንም አግኝቷል። በመህፃሩ ፍሌር የተባለ የሚጠራው የሽልማት ተቋም ሮያል ሶሳይቲ በሚያደርግለት የገንዘብ ድጋፍ የሚሰራ እንደሆነና የብሪታንያው ግሎባል ቻሌንጅ ሪሰርች ፈንድ ወይንም ጂሲአርኤፍ እንዲሁም አፍሪካን አካዳሚ ኦፍ ሳይንስ የተባሉ ተቋማትም አብረውት እንደሚሰሩ ተነግሯል። በነገራችን ላይ ዶክተር ዘቢብ ከአራት ዓመት በፊትም በጎርጎሮሳዩ 2015 የዩኔስኮን በሳይንስና ምርምር የላቀ ስራን የሰሩ ሴቶች ዩኔስኮ ፎር ውመን ኢን ሳይንስ ከሳራ በታች የላቁ አፍሪካውያን ሴት ሽልማትንም አሸናፊ ነበሩ። የአሁኑ ሽልማት ለዶክተር ዘቢብ ሁለተኛው ትልቁ መሆኑ ነው። ሰበዝ ሚዲያም ዶክተር ዘቢብ የኑስ ኑርን እንኳን ለዚህ ክብር አበቃዎት ይላል። ኢትዮጵያና ኢትዮጵያንን የተመለከቱ የምናቀርባቸው የተለያዩ መረጃዎች እንዲደርሳችሁ ገጻችንን ሰብስክራይብ በማድረግ ቤተሰብ እንሁን። ስላደመጣችሁን እናመሰግናለን።